ሰይፉ በኢቢኤስ ከመሸጋገሪያው በኋላ የዛሬ ሳምንት እንግዳ የነበረች ተወዳጁ የትግርኛ ስልት አቀንቃኝ ትምኒት አዲስ የለቀቀችው ነጠላ ዜማ ከሁለት ሚሊዮን በላይ ተመልካቾች ተደስተውበታል። የሰይፉ በኢቢኤስ እንግዳ አድርጌ እስኪ ስለ አዲሱ ነጠላ ዜማውም ስለ ሌሎች ነገሮችም እንጫወታለን። በነገራችን ላይ አዲስ ነጠላ ዜማውን ስታስመርቅ አምስት ሰው ብቻ ነው የተገኘው፣ ለምን እጠይቃታለሁ። ከመሸጋገሪያው በኋላ ወደዛው እናልፋለን። ሰይፉ በኢቢኤስ ሰይፉ በኢቢኤስ ተመልሷል። በተከታይነት ነጠላ ዜማዎች ነው ያሏት፣ ግን በሚሊየን የሚቆጠር ተመልካች ገና እንደለቀቀች ነው የሚደሰትባት። ያው ማንነቷን የገመታችሁ ይመስለኛል። ትምኒት ወልዳይ ወይ፣ እንዴት ነሽ? ደህና ነኝ ሰይፉ። ትምኒት የሰላም ነሽ? ደህና ነኝ እግዚአብሔር ይመስገን። ሁሉ ጥሩ? ሁሉ ሰላም እግዚአብሔር ይመስገን። አለን ይመስገን አምላክ። ዝም ብዬ ሳስብ ይሄ ሜካፕ ማርዜል የሰራችሽ ትክክል አቋም የእሷን ብዙ ጊዜ ስለምትሰራኝ እንዲያሳምረችሽ እሷ ነች። አዎ እንዲያሳምረችሽ ማርዜል ነች። ያው በዚህ አጋጣሚ እንደው ለማመስገን ነው። አመሰግናለሁ። ሰላም ነሽ? ደህና ነኝ እግዚአብሔር። ሁሉ ጥሩ? ሁሉ ሰላም። አዎ አዲስ የለቀቅሽው ነጠላ ዜማ በአንድ 15 ቀን ብቻ 3 ሚሊዮን። አዎ ምንድን ነው የሆነ ነገር ትለቂያለሽ ወዲያው ሚሊዮን ምናምን እና ምንድን ነው ሚስጥሩ? ያው እንግዲህ ሚስጥሩ ሰፊ የሰው መውደድ ነው። እና ጥሩ ስራ መስራት፣ ጥሩ ስራ ይዞ መቅረብ በተቻለ መጠን፣ ከዛ በላይ ደግሞ ያው የሰው መውደድ ነው። እግዚአብሔር ይመስገን። ወደ 3 ነጠላ ዜማዎች ሽናየው 12 ሚሊዮን 9 ሚሊዮን ምን ነው ፍራንክ በሆነ የሚያስብል ምን ነው በሆነ የሚያስብል ያው ከዛ በላይ ነው። የህዝብ ፍቅር ከዛ በላይ ነው። ከገንዘብ በላይ ስለሆነ ገንዘብ ይመጣል። ያው ዋናው የሰው መውደድ በዚህ ከታየው፣ በዚህ ደግሞ ፍራንኩ የማይመጣበት ምክንያት የለም የለውም። ትምኒት ምኞት ማለት ነው? አዎ ምኞት ማለት ነው። ቤተሰቦች ይመኙ ነበር ማለት ነው? አዎ እንግዲህ ያው በስራው ይደግፉኛል። በእርግጥ ማለት በብዛት የአብዛኛው እንደ ወላጅ መጠን በትምህርት ብቻ እንድትገፋ ምናምን ነው የሚፈልገው በብዛት ማለት ነው። የእኔ ቤተሰቦች ግን ያግዙኛል። ከድሮም ከልጅነት ሙዚቃ ወድ ነበር እና እስካሁን ድረስ ደስተኛ ናቸው በስራዬ። አንዳንድ ቤተሰብ አዎ በቃ ልጄ እንኳን ዘፋኝ እንዲሆን ዘፈን እንዲያደምጥ አልፈልግም ይላል። አዎ ልክ። የእናንተ ቤተሰብ ደግሞ ስሜቷ ከሆነ ፍላጎቷ ከሆነ ትቀጥል። አዎ እንደዛ ነው። ደስተኛ ናቸው በጣም። አንቺም ወለሻል? አዎ ልጃለሁ። የ7 ዓመት ልጅ አለች። ራኬብ ሳምሶን ትባላለች። እንደው ራኬብ ዘፋኝ መሆን ፈልጋለሁ ብትላኝ ቤተሰቦችሽ ላንቺ የሰጡሽን ነፃነት ትሰጫታለሽ? አዎ በደንብ። ምንም ችግር የለም። ችግር የለም። ወደ ጎን ትማር እንጂ። አዎ ትማር፣ በትምህርቷ በደንብ እንትን ትበል እንጂ ጎበዝ ትሆን እንጂ ከዛ በኋላ የፈለገችውን ነገር መሆን ትችላለች። በጣም የገረመኝ ከ16 ዓመት ጀምሮ ነው ትውውቁ። 18 ላይ ጋብቻ ፈጸምሽ። የ10 ዓመት የትዳር ጓደኛ አለሽ? አዎ። እንደውም በዚህ ሳምንት ይሄ ፎቶ በእርግጥም እሱ ነው። ልክ ነው። 10ኛ ዓመት ልክ እንደ ሰርግ ነው። አዎ እንደ ሰርግ። ያኔ ያልሰረጋችሁ ነበረ? ያው ቤተሰብ ትንሽ በትንሹ ነበረ፣ ግን ያው አሁን ደግሞ ሞር 10 ዓመትም ስለሆነ እንዴ። ታዲያስ እንደዛ ነው ስርቆ እንዴ? ቀላል ነው እንዴ? ባለቤትሽ ሙዚቃ አቀናባሪ ነው አይደል? አዎ ሙዚቃ አቀናባሪ ነው። ያው ትውውቁ እንደውም የሰማሁት አዎ በጓደኛው አማካኝነት ነው። ኳየር ልገባ እሱ ስቱዲዮ ይዞኝ ሄደ ጓደኛው፣ የእሱ ጓደኛ እና ኳየር ገባሁኝ። ከዛ ቤት ገባሁኝ በለው እንደዛ። ከዛ በቃ ተጋባሁኝ ከእሱ ጋር ነው። አይ ደስ ይላል። ከዛ በሙያም ያግዝሻል በጣም። ስራዎችን እስካሁን 7 አካባቢ ነጠላ ዜማ ሰርቻለሁ። እሱ ነው የሚሰራልኝ ሙዚቃ ዜማ የሚሰራ በብዛት እሱ ነው። ያው ከዛ በላይም በጣም ያግዘኛል። ተግባብተን ነው የምንሰራው በብዛት። ኮንሰርት ምንም ሲኖር እሱ አለ። ኪቦርድ ስለሆነ ሙዚቃ አቀናባሪ ነው፣ ኪቦርድ የሚጫወታል እና ስለዚህ ህይወታችሁን ቀለል አላ። አዎ አንደኛ ወጪ ቆጣቢ ነው፣ ምክንያቱም ሌላ ሙዚቀኛ አያስፈልግም። ዜማ ግጥም ከቤት ነው። ልክ ነው። በዚህ ላይ ደግሞ ትክክለኛ የተቀዳ ዘፈን። አሁን የፍቅር ዘፈኖች አሁን ገባኝ እንደወጣ ለምን በሚሊየን እንደሚታይ። ከምትሰሪያቸው ዘፈኖች ተነስተሽ እንደው ያንቺን የፍቅር ህይወት የሚወክል ወይም ደግሞ አንዳንዴ እኮ ለባልም ባለ ሚስትም ግጥም ዜማ የሚሰራበት አጋጣሚ አለ። እንደዚያ እውነተኛ ታሪክ ላይ የተመሰረተ ዘፈን አለሽ? እኔ የለኝም አጋጣሚ ሆኖ፣ ግን ያው ባለቤቴ እስካሁን አልዘፈንም እና አቀናባሪ ነው። አሁን ሰርቷል።
ሰርፕራይዝ ነው ግን እኔም ትላንት ነው ወቁት በዚህ ዝግጅት ያሰራኛ አመታችን ስናከብር ሰርፕራይዝ አረጋሽ አዎ ሰርታለና ላንቺ በቅርብ ጊዜ ይወጣል ይለቀቃል ትምኒት አውሮፓ ብዙ ሀገራት ላይ የተጋበሽ ትጫወቻለሽ ግን አልበም የለሽም የለኝ ወደ 70 ዘፈን ጥላጥላ ዜማ አለሽ አዎ 70 ዘፈን ምንድነው ነጠላ ዜማው ያዋጣል አልበም ምን ያረጋል ከሚሉት ወገን ነሽ ወይስ ግድ የለም ቀስ ብዬ ለአልበሙ ደርሳለሁ ከሚሉት ነሽ አዎ ቀስ ብዬ ለአልበሙ ደርሳለሁ ሲፈልግ እንደተሰራ ነጠላ ዜማ ጣል አዎ ያው ነጠላ ዜማው አልበሙ ስለሚከብድ ነው ብዙ ዘፈን ነው ወደ 10 12 የሚሆን ነው አልበም ሲሆን ማለት ነው እሱ ትንሽ ጊዜ ይፈጃል እና ልትጠፋም ትችላለህ ካድናቀህና በመሐል ነጠላ ዜማ ግን በየ 3 ወርም 6 ወርም ስለሚሰራ ለዛ ይመስለኛል ከኮሮና ጋር በተገናኘ አልበም ምርቃት ቃህ ላይ 5 ሰዎች ብቻ ነው ያገበሽ 500 ሲጠበቅ እውነት ነው አዎ እውነት እውነት ነው 5 የተገኘበት የነጠላ ዜማ ምርቃት አዎ እንግዲህ ያው ከኮሮና ጋር የተያዘ መጠንቀቅ ራሳችንን መጠንቀቅ ስላለብን ወደ ሙዚቃ ኢንዱስትሪ እንድትገቢ በጣም አሪያ የሆነሽ ማን ነው? አሪያ ብዙ ጊዜ ተናግሬያለሁ ማህሌትን ገብረገብስና አዎ ማህሌትን አደምጣት ነበር መጀመሪያ መድረክ የሰራሁት በሷ ነጠላ ዜማ ነው እና ብዙ ማደንቃቸው አርቲስቶች አሉ ግን በሷ ነው መጀመሪያ እንትን ያለው እስቲ ጋር ጥያቄ ነው አይደል እንትናምብል እንትና ይቀየመኛል እንትና ደግሞ ካልኩ እንትና ይላል አይነት ነገር ነውና ብዙ ዘፋኞች ደስዋን ጥያቄ ተወኝ ይሉኛል ስለሚያጋጭ መስለኛል ግን እኮ ያጋጭ ነው እንትናን ነው ወደው ማለት እኮ እንትናን ጣላ ነው ማለት አይደል ስለሆነ ምንም እንትናን አዎ ልክ ነው መጥላት አይደለም እና በሆነ አጋጣሚ የሁሉንም ተሰማለህ ታደንቃለህ የተለያየ ከለር ነው ያለው ሁሉም ድምጻዊ አንድ አይነት ከለር አለው ማለት አይደለም እና ያው በዛ ምክንያት ነው ያንተ ምርጫ የሆነው ደግሞ በከለሩ እቺና 15 ታቀን ኢንተርኔት አልነበረም በተለይ ያንቺ ቢዝነስ ደግሞ ዩቲዩብም ላይ ተመሰረተ ይመስለኛልና እንዴት አለፈ ከባድ ነው በጣም ግን እንደተለቀቀ ብዙዎች እኮ እቺና 15 ቀን ተገናኝተን ነበር ልብ ለልብ ቤተሰብ ማለት ሲመጣ ደግሞ ሁሉም ስልኩ ነው ዞ ልክ ነው በጣም ቢዚ አርጎናል በጣምና ከሙዚቃው ጋር በተያያዘ ከስራ ጋር አሁን የስራም ዋናው እንትን ስለሆነ ኢንተርኔቱ አዎ በተለይ ሙዚቃው ራሱ አሁን እኮ ኢንተርኔቱ ላይ ተጣ ልክ ነው በጣም ምልሽ የቀደሙ ሚሊየን የመጣው እኮ ያው ኢንተርኔቱ ላይ መሰለኝ ልክ ነው በተመለከተ አዎ ያው እንግዲህ ትምኒት የሰይፉ ቤቢስ እንግዳ ሆና አዲስ ነጠላ ዜማዋን ለሰይፉ ቤቢስ ተመልካቾች እዚህም ታቀርባለች በቅርቡ ኮሮናው ይጥፋ እንጂ በመላው ዓለም ያላችሁ አድናቂዎቿ በያላችሁበት መጣ ለመዝናናትም ቀድመ ዝግጅቷን አጠናቃለች ይመስለኛል አዎ ታንጎራጉር እንደ አንዳንዴ እኮ ይሄ በኮሮና ምክንያት ማለት ነው እንኳን አስተጫዋች ሆነሽ ካልተለማመድሽ እኮ መወፈርም አለ አዎ ልክ ነው ዘፋኝ ሆነሽ ደግሞ በኮሮና ምክንያት ትንሽ ድምጽ ምናምን ለመምድ አረጋለ አይደለ አስተጋሪ ነው እሱ ስቱዲዮም እንዳልኩ ቤት ስላለ ባለቤት ስቱዲዮ ስላለ አንጎራጉራለ አንዳንዴ ሚዘጋ ነገር ነው ነው በድጋሚ እንግዲህ ለ10ኛ አመት የጋብቻ ባለሽ እንኳን አደረሰሽ ግን አላልናት አሪም አምስት ይቀረኛል እንዳንቺ አይደለ ምን ትመክኛለሽ ከ10 አመት ልምድሽ ተነስተሽ እኛ ጨቀላ የጋብቻ ህይወት ያለንን ሰዎች ምን ማለት ትፈልጊያለሽ ያው ቀጥሉ ነው ምንድነው ያው እስከ 10 አመት እስከ 20ም አሁን ታንች ተነስ አሁን 10 አመት ቁጥልቅ ነው አዎ ያ አሁን አለመግባባት ሲፈጠሩ እንዴት ነው የምትፈቱት የግጭት አፈታት አሁን አንቺ እኮ መጻፍ አልበም ብቻ ሳይሆን የግጭት አፈታት እንዴት ነው የልጅ አስተዳደግ አዎ ከባድ ነው ግን ያው በአንድ መጽናት ሱራሱ ትልቅ ተመክሮ ይመስለኛልና ትምኒት በሁሉም ነገር ብዙዎች ስላንቺ ጥሩ ነገር ሲያወሩ ሰማለውና ይሄን ጥሩነት እንድትቀጥ ያደራለ ማለት ነው ለሴቱ ቤቢስ ተመልካቾች እዚህ አዲስ ነጠላ ዜማዋን ባክብሮት ታቀርባለች በቀጣይ አልበም ወጥቶ እስክንገናኝ እንግዲህ የዛ ሰው ይበለነ አመሰግናለሁ አሜን